ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ዩቲዩብ ቻናል የተከታታዮች እንዴት ናችሁ? ከኔ ጋር ሁሉ መልካም፣ እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም ይሁንላችሁ። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም። እንኳን ወደ ዘድ ዩቲዩብ ቻናል በሰላም መጣችሁ። ምንድነው የዚህ ዩቲዩብ ቻናል በተሰብ ካልሆናችሁ ሰብስክራይብ አድርጋችሁ አዳዲስ የሚያማምሩ ነገሮችን ስለ ቴክኖሎጂ እንዲሁም ሌሎች አስፈላጊ ነገሮችን ለእናንተ እናሳውቃለን ማለት ነው። ሰብስክራይብ አድርጋችሁ በተሰብ ሁኑ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? እንደምታዩት የስልኬን ኮድ ከፍቼ ላሳያችሁ ነው። እዚህ ላይ በኮድ ኮድ ነው ማሳያችሁ። ከዚህ በፊት ሰርቻለሁ ቪዲዮ፣ ግን የተወሰነ ሰው ያልገባዋለ በግልጽ ነው ማስረዳችሁ። አንድ ስልክ ውስጥ ሁለት ሲም አድርጌ እንዴት አድርጋችሁ የአንድን ስልክ ከርሱ እንዳያችሁት ማለት ነው አሳያችኋለሁ ማለት ነው። አሁን ቪዲዮውን ተከታተሉኝ በትህትና ጠይቃችኋለሁ። የዛሬው ርዕስ እንግዲህ ምንድን ነው? እንዴት አድርገን የሰውን ስልክ መጥለፍ እንችላለን? ስልካችንስ መጠለፉን እንዴት እናውቃለን? ስልካችን መጠለፉን ካወቅን በኋላስ ለማጥፋት እንዴት አድርገን ማጥፋት እንችላለን ነው። ስልካችን እንዳይጠለፍ ጭራሽ እንዳይጠለፍ ምን ማድረግ እንዳለብን አሳያቸዋለሁ ማለት ነው። አምስት ይሆናሉ ማለት ነው። እንዴት እንደሆነ አሳያቸዋለሁ። እንግዲህ ወደ ስልኬ ነው የምሄደው። ወደ ስልኬ ላይ ሄጄ ቀጥታ ስልኩ ላይ እንደምታዩት ስልኬን ሄጄ ምንድን ነው በጀቡ ይዚጋ ይህን ትቶር ግን የምታው ሰዎች ወደ ጥሩ ነገር ቀይሩት። ማለት ጥሩ ነገር ላልሆነ ነገር መጠቀም አይቻልም። ጀስት አውቃችሁ ለማወቅ ማለት ነው። ኒ ለጥሩ ነገር እንድትጠቀሙበት ማለት ነው። ስለዚህ የተጠለፋችሁ ስልካችሁ የተጠለፈባችሁም ካላችሁ ከዚህ መውጣት ትችላላችሁ ማለት ነው። ምን እንደሚያስፈልጋችሁ ነገሮች፣ በመጀመሪያ ደረጃ እንዴት አድርገን የአንድን ሰው ስልክ መጥለፍ እንችላለን ነው። የአንድን ሰው ስልክ ለመጥለፍ ምን ማድረግ እንዳለብን እናያለን። መጀመሪያ እንግዲህ ምን ሊኖረን ይገባል? የጠላፊውና የተጠላፊ ስልክ ያስፈልገናል። መጥለፍ የምንፈልገው ስልክ ላይ ግድ ማግኘት አለብን። ሁለት ጊዜ ስታር እንጫናለን። 21 እንደምታዩት እንደዚህ ብላችሁ ትጽፋላችሁ። ምንድን ስታር ስታር 21 ስታር ይህንን ጽፌዋለሁ። እንግዲህ ይቺ ኮድ ካስገባን በኋላ ሌላ ስልክ እንዲጠራ ተፈለገው ስልክ ላይ ለምሳሌ እኔ አሁን 09 ብዬ 00 ብዬ የሆነ ስልክ አስገባለሁ እዚህ ጋ 09099099 አስገባሁት። አሁን ይህን ስልክ እንዲጠራልኝ ወደምፈልገው ስልክ ነው የምጫነው። አሁን ኮዱን በተከለውት ወድን በትክክሉት ሲምቱ ነው መጥለፍ የፈለጉት። ወደ ሲምቱ ስደውል አያጩታ ኮል ፎርዋርድ አን ኮንዲሽናል ሬጅስትሬሽን ዊዝ ሰክሰስፉል ይላል። ስለዚህ አሁን እንግዲህ እንደምታዩት እንግዲህ ሲምቱ ላይ ያለው ስልክ ወደ ሲሙዋን ላይ ተጠልፏል ማለት ነው። ይህ ማለት ቅድም ያስገባው ስልክ ላይ 09099 የሚል ስልክ ላይ ሲም ቱ ወደ ሲሙዋን ተጠልፏል። ለምሳሌ ሲም ቱ ላይ ስልክ ቢደወልልኝ አይጠራም፣ ወደ ሲሙዋን ነው የሚጠራው ማለት ነው። ገብቷችኋል? 09099 ምናምን ብዬ መጀመሪያ ያስገባው ስልክ ላይ ጥሪ ወደዛ ሄዳል፣ ይጠራል። ስለዚህ ሲም ቱ ወደ ሲሙዋን ተጠልፏል ማለት ነው። ስለዚህ የስልክ ቁጥርስ ተጠልፏል አልተጠለፈም? ለማወቅ ከፈለጋችሁ ምን ታደርጋላችሁ? ስታር መሰላል 21 መሰላል ታደርጋላችሁ። ከዚያ ምን እንጫናለን? ቀጥታ በዚሁ አጋጣሚ ስምቱ እንጫነዋለን። እሺ፣ ከዛ ኮል ፎርዋርድ ሎርዲንግ አንኮንዲሽናል ቮይስ ሲልና ስልክ ቁጥር አያችሁ፣ ቅድም ያስገባው ስልክ ቁጥር እንደምታዩት የተጠለፈው ስልክ ጠላፊ ይመጣል። የጠለፈብኝን ስልክ ቁጥር አውቄዋለሁ፣ ተጠልፈዋል ማለት ነው፣ አውቄያለሁ ማለት ነው። ስለዚህ የተጠለፈብኝ ካወቅኩኝ ምን ማድረግ አለብኝ? ከጠለፋ ለማውጣት ምን እጠቀማለሁ? ከጠለፋው እንዲወጣ ማለት ነው፣ መጠለፉ እንዲሰረዝ መሰላል 21 መሰላል። እንደዚህ አድርጋችሁ ትጽፋላችሁ ማለት መደወል እዛ ሲምቱ ላይ አያችሁ ምን ይመጣል?
call forwarding unconditionally or is successful. ስለዚህ ይሄ ምን ሆነ ማለት ነው? ወጥቷል ወይ ማልተጠለፈ? ከተጠለፈበት ቼክ እናድርግ። ተጠልፏል አልተጠለፈም ቼክ እናድርግ። ስታርት መሰላል አንድ መሰላል እደውላለሁ ማለት ነው። አያችሁ? ከዚህ እንግዲህ እንደምትወት ኮል ፎርዋርዲንግ አንኮንዲሽናሊ ቮይስ ኖት ፎርዋርዲንግ ዳታ ሁሉንም ያመጣላችኋል። አያችሁ? ስለዚህ ኖት ፎርዋርዲንግ የሚል ቮይሱ ኖት ፎርዋርዲንግ ብሎ ይመጣል ማለት ነው። ወይም ዲስፕሌይ ሆኖ ለእናንተ ይታያችኋል ማለት ነው። ስለዚህ ጠለፍኩት፣ የተጠለፈብኝን አጠፋሁኝ እንዴት እንዲያው አውቃችኋል። ወይም ይህ ስልክ አልተጠለፈም፣ ከጠለፈ ውጭ ነው፣ አልጠለፉትም። ኖት ፎርዋርዲንግ ከመጣላችሁ ስልክ ቁጥሩ አልተጠለፈም ማለት ነው። እሺ፣ ስለዚህ እንበልና ይሄ ስልክ በድጋሚ ጠለፈ ውስጥ ላስገባ ቆይና ጠለፈ ማልሽ ስታር 21 አሁንም ስታር አድርግ 09 00 የቅድሙን ስልክ አስገባለሁ። እሺ፣ መሰላል አድርጌ ደወል ጠለፍኩት ማለት ነው። ሲምቶ ላይ ደወልኩኝ፣ ተጠልፋለሁ። ሬጅስትሬሽን ሰክሰስፉል ይህን ስልክ ቁጥር አሁን ተጠልፏል አልተጠለፈም ነው ቼክ ላደርግ ነው። ስታር መሰላል 21 መሰላል አድርጌ ስጫን አያችሁ፣ ጠለፍ ነው። በየትኛው ስልክ እንደተጠለፈ ማን እንደጠለፈኝ አሳየኝ ማለት ነው። ይህ ስልክ ወደዚህ ስልክ ቁጥር ፎርዋርድ ወይም ተጠልፏል ማለት ነው። እሺ፣ አሁን ደግሞ ተጠልፎብኛል ወደኛ ዘር ወደ ሌላ ስልክ እንዳይጠራ ለማድረግ ተፈለገች መሰላል 21 መሰላል ስትጠኑ መሰላል 21 መሰላል ስታደርጉት አንኮንዲሽናል ይሆናል በቃ። ስለዚህ ሰድድሩ አንድ ዲሴብል ልታደርጉ መሰላል 21 መሰላል አድርጋችሁ ስትደውሉ ወደ ተጠለፈበት ስልክ ቁጥር ጭራሽ አይጠራም። ስልካችሁ ከተጠለፈ መሰላል 21 መሰላል አድርጋችሁ ስትደውሉበት ዲሴብል አድርጎ ያመጣላቸዋል ማለት ነው። ወይም የተሻለ ሌላ ማድረግ ከተፈለገ ስታር 21 ስታር መሰላል ስታር ነሽ ያው ወዝ ኢኔብል አይ በፊት ምንድነው ዲሴብል ነው። ስለዚህ አሁን ኢኔብልድ ነው፣ ለመጠለፍ ፈቃደኛ ነው። በዛኛው ተቃራኒ እንደዚህ አድርጋችሁ ስትደውሉ ኢኔብል ሆኗል። መች ስለተጠለፈ ዲሴብል አደረኩት። አሁን ደግሞ እንዲጠለፍ ፍቃድ ሰጠሁት ማለት ነው። እንዳይፈቀድ ፍቃድ ሁለቱንም መስጠት ትችላላችሁ ማለት ነው። እስኪ አሁን የስልክ ቁጥር መጠለፉን ቼክ ለማድረግ ምንድነው ስታርፋ መሰላል 21 መሰላል ብዬ ደወልኩ። አያችሁ፣ አንኮንዲሽናል ኮል ፎርዋርዲንግ አንኮንዲሽናል ቮይስ ተጠልፏል። ይህ ስልክ በዚህ ስልክ ተጠልፏል። ይህንን ስልክ የት ከተጠላፊው ለማውጣት ነው መሰላል መሰላል 21 መሰላል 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 21 መሰላል ብላችሁ መደወል። ሲምቱን በሁለት ሲም አድርጌ እየተጠቀምኩ ነው። ሁለት ስልክ አይደለም፣ ሁለቱን ሲም እንደ ስልክ ቡት ኮል ፎርዋርዲንግ አንኮንዲሽናል ኢዝ ሰክሰስፉል። አሁን ከጠለፈ ውጭ አደረኩት ቼክ ላድርገው፣ መጠለፍና አለመጠለፉን ቼክ ለማድረግ መሰላል 21 መሰላል። አያችሁ? እንደ አያችሁ ተመሳሳይ ስቴፕ ነው የምትቀጥሉት። እንደዚህ ብሎ ከመጣላችሁ ይህ ስልክ በጭራሽ አልተጠለፈም፣ ይህ ስልክ አልተጠለፈም ማለት ነው። ምንም አይነት አልተጠለፈም ማለት ነው። ከተጠለፈ ምን እንደምትጠቀሙ ጠላፊ እንዳይጠለፍባቸው ማድረግ፣ ከተጠለፈበት ማውጣት በቀላሉ ማድረግ ይቻላል ማለት ነው። ውድ የዩቲዩብ ቻናል የተከታታዮች ስለተከታተላችሁኝ ከልብ አመሰግናለሁ። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ ከምጊዜ ብያላችሁ ይላል።